ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች የሰዓቱን መረጃ ይዘን ቀርበናል እስከ ፍጻሜው አብራችሁን እንድትቆዩ የጋበዝኩ በመጀመሪያ ግን የዩቲዩብ ቻናሌን ሰብስክራይብ በማድረግ እንዲሁም አዳዲስ መረጃዎች ቀድሞ ለእናንተ እንዲደርሱ የደወል ምልክቷን መጫንም እንዳትረሱ መልካም ቆይታ ይሁንላችሁ በቅድሚያም ተደራዳሪዎች ደቡብ አፍሪካ መግባታቸውን አስከትሎ በኢትዮጵያ ፌደራል መንግስትና በህዋት መካከል ይጀመራል የተባለው የሰላም ንግግር ከኢትዮጵያ ፌደራል መንግስት የተወከሉ ተደራዳሪዎች እነማን ናቸው የሚለውን እናያለን። እንዲሁም መንግስት በተቆጣጣራቸው የትግራይ አካባቢዎች ከማህበረሰቡ ጋር በመነጋገር ህዝባዊ አስተዳደር ለማቋቋም መንገድ እያመቻቸ ይገኛል። ዝርዝር መረጃውን በኋላ የምናስደምጣችሁ ይሆናል። በተጨማሪም ባለፈው ሳምንት 25 የኢትዮጵያውያን ስደተኞች አስክሬን ያለበት የጅምላ መቃብር ሞዚምባ በተባለ ግዛት ደን ውስጥ መገኘቱ የማላዊ ፖሊስ ገልጿል። ይህንንና ሌሎች ዜናዎችን ይዘን ቀርበናል። አሁን ወደ ዝርዝሩ እንሄዳለን። ባለፈው ሳምንት 25 ኢትዮጵያውያን ስደተኞች አስክሬን ያለበት የጅምላ መቃብር ሞዚምባ በተባለ ግዛት ደን ውስጥ መገኘቱን የማላዊ ፖሊስ ገልጿል። የአካባቢው ወጣቶች ደኑ ውስጥ የሚያውቅ ሽታ እንዳለ መጠቆማቸውን ተከትሎ ነበር አስክሬኖቹ በቁፋሮ የተገኙት። የጅምላ መቃብሩ ከተገኘ በኋላ በቅርብ ርቀት ሌላ የጅምላ መቃብር ተገኝቶ ተጨማሪ አራት አስክሬኖች ፖሊስ አውጥቷል። ከዚህ ጉዳይ ጋር በተያያዘ የማላዊ መንግስት እርምጃ እንደሚወስድም አስታውቋል። የማላዊ የሀገር ውስጥ ደህንነት ሚኒስቴር ጃን ሴንዴስ ለቢቢሲ ፎክስ ኦን አፍሪካ የተናገሩትም በጣም የሚያሳዝን ነው፣ አስከፍቶናል። መንግስታችን እንዲህ ያለ ድርጊት በጽኑ ያወግዛል። ትክክል አይደለም። ፖሊስ ምርመራ እያደረገ ነው። ከጉዳዩ ጋር በተያያዘ እጃቸው ያለበት ሰዎች በቁጥጥር ስር ይውላሉ። ኢትዮጵያውያኑ በምን ምክንያት እንደሞቱ ለማወቅ የአስክሬን ምርመራ ይደረጋል። የጅምላ መቃብሩ ከተገኘበት ጥብቅ ደን ርቆ የሚገኝ ሌላ ደን ውስጥ 72 ኢትዮጵያውያን ስደተኞች ተገኝተው በፖሊስም ተይዘዋል። በድንበር አቅራቢያና በአውራ ጎዳናዎች ላይ የሚደረገው ቁጥጥርም ጠብቋል። በሰሜናዊ የማላዊ ግዛት ሰው አዘዋዋሪዎችን ለመያዝ እየተሞከረም ይገኛል። ኢትዮጵያውያን ስደተኞች በማዘዋወር የተጠረጠሩ 10 የማላዊ ዜጎች መታሰራቸውን የተነገረ ሲሆን እስካሁን ግን ፍርድ ቤት አልቀረቡም ተብሏል። አብዛኞቹ ማላዊ የሚገቡ ስደተኞች ከምስራቅ አፍሪካ የሚነሱ ናቸው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ ዓለም ከኢትዮጵያ የማላዊ መንግስት ጋር በመተባበር ስለ ክስተቱ ምርመራ እያደረገች ነው ተብሏል። በክስተቱ ሀዘን እንደተሰማቸው ገልጸው የምርመራ ውጤት ለህዝብ ይፋ ይደረጋል ሲሉም ገልጸዋል። በሌላ ዜና መንግስት በተቆጣጠራቸው የትግራይ አካባቢዎች ከማህበረሰቡ ጋር በመነጋገር ህዝባዊ አስተዳደር ለማቋቋም መንገድ እያመቻቸ ይገኛል ሲል የመንግስት ኮሚኒኬሽን አገልግሎት አስታውቋል። የመንግስት ኮሚኒኬሽን አገልግሎት የኢትዮጵያ መከላከያ ሰራዊት ቁልፍ የሚባል የትግራይ ከተሞችን መቆጣጠሩን ቀጥሏል ሲል ባወጣው መግለጫ ጠቅሷል። ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያ ሳያደርግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሟል ብሏል። የኢትዮጵያ መንግስት ሰብአዊ የእርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ ይገኛል ያለው የኮሚኒኬሽን አገልግሎቱና ሌሎች አገልግሎት ሰጪ ተቋማትን በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑ እያደረገ ነው ብሏል። በመግለጫውም መንግስት ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚያቋቁምበትንና ማህበራዊ አገልግሎቶች የሚጀምሩበትንም መንገድ እያመቻቸ እንደሆነ አስታውቋል። ይህ በእንዲህ እያለ መንግስት በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግር የሚሳተፍ ሲሆን አጋጣሚውንም የሰላም ንግግሩን ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ ይመለከተዋል ብሏል። ንግግሩም በመከላከያ ኃይላችን መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎ ይወስደዋል ሲልም ገልጿል። በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ የልኡካን ቡድን በሰኞ ጠዋት ወደ ደቡብ አፍሪካ ማምራቱንም የመንግስት ኮሚኒኬሽን በመግለጫው አንስቷል። ይህንን ተከትሎም ተደራዳሪዎቹ እነማን ናቸው ለሚለው ጥያቄ ይህ ተደራዳሪ ቡድን በምክትል ጠቅላይ ሚኒስተሩ እና በውጭ ጉዳይ ሚኒስተሩ ደመቀ መኮንን የሚመራ ሲሆን 7 አባላትን ያካተተም ነው። አንደኛ አቶ ደመቀ መኮንን፣ ሁለተኛ የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ፣ ሶስተኛ የብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር ተመስገን ጥሩነህ፣ አራተኛ የጠቅላይ ሚኒስተሩ የብሔራዊ ደህንነት ጉዳዮች አማካሪ አምባሳደር ሬድዋን ሁሴን፣
አምስተኛ የመከላከያ ሰራዊት የመረጃ ደረነት ኃላፊ ሌተር ጀነራል ብርሃኑ በቀለ፣ ስድስተኛ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀምበሬ፣ ሰባተኛ በብልጽግና ፓርቲ የዲሞክራሲ ማዕከል ዘርፍ ውስጥ በከፍተኛ ኃላፊነት እየሰሩ የሚገኙ አምባሳደር ሐሰን አብዱል ቀሪም ናቸው። የትግራይ ኃይሎች በበኩላቸው ሁለት ተወካዮቻቸውን ለድርድር እንደሚልኩ ከዚህ ቀደም ገልጸው ነበር። የመጀመሪያው የህወሓት አባል የማዕከላዊ ኮሚቴ አባልና የፓርቲው ቃል አቀባይ ጌታቸው ረዳ ሲሆኑ፣ ሁለተኛው ደግሞ የትግራይ ኃይሎች ከሚመሩት ከፍተኛ የጦር መኮንኖች መካከል አንዱ የሆኑት ጄኔራል ጻድቃን ገብረትንሳኤ ናቸው። ወደ ደቡብ አፍሪካ ግን ያቀኑት በቁጥር 9 መሆናቸውንና ደቡብ አፍሪካ መድረሳቸውንም መረጃዎች አመላክተዋል። በሌላ መረጃ ጠቅላይ ሚኒስትር አብይ አህመድ የቻይናው ፕሬዝዳንት ሺ ጂንፒንግ በድጋሚ የቻይናው ኮሚኒስት ፓርቲ ዋና ጸሐፊ ሆኖ በመመረጣቸው የእንኳን ደስ ያለዎት መልእክት አስተላልፈዋል። ጠቅላይ ሚኒስትሩም በመልእክታቸው የእርሳቸው ድጋሚ መመረጥ የቻይናን ሕዝብ በቀጥታ ተጠቃሚ ያደረጉ ዘርፈ ብዙ ስኬቶች የእርሳቸው ውጤታማ የአመራር ብቃት ያረጋገጠ መሆኑን ጠቅሰዋል። በአመራር ዘመናቸውም የቻይናን ኢኮኖሚ እድገት ከማስቀጠል ባለፈ የሀገሪቱን ዓለም አቀፍ ተጽዕኖ ፈጣሪነት በማሳደግ በኩል ትልቅ ሚና መጫወታቸውንም አንስተዋል። አሁን ላይም ዓለም የቻይና ኮሚኒስት ፓርቲ ሀገር በቀል የልማት ሞዴል ተጠቃሚነት እንደሚረዳ እምነቴ ነው ብለዋል። በመልእክታቸውም ኢኮኖሚያዊ እድገትን በማረጋገጥና በዜጎች መካከል ያለውን የኑሮ ልዩነት ለማጥበብ ያደረጉት ያልተቋረጠ ጥረትም እንደ ኢትዮጵያ ላሉ ታዳጊ ሀገራት ጥሩ ተሞክሮና ትምህርት ነው ሲሉም ገልጸዋል። ኢትዮጵያ ከፓርቲው በርካታ ልምዶችን ቀስማለች ያሉት ጠቅላይ ሚኒስትሩ በተለይም በሰው ተኮር ልማት፣ በውጤታማ አስተዳደር እንዲሁም በሕዝብ አገልግሎት አሰጣጥ ረገድ መልካም ተሞክሮ መውሰድን ችለናል ብለዋል። በእርሶ አስተዳደር ቻይና የኢትዮጵያ ስትራቴጂካዊ አጋር ሀገር ናት ሲሉም ነው ጠቅላይ ሚኒስትሩ የገለጹት። በቀጣይም በተለያዩ ዘርፎች የሀገሪቷን ህዝቦች ጥቅም ባስከበረ መልኩ በትብብር እንደሚሰራ አንስተዋል። የሺ ጂንፒንግ ዳግም መመረጥ የቻይና ኮሚኒስት ፓርቲ የብልጽግና ፓርቲ ጋር ያለውን ግንኙነትና ትብብር ይበልጥ ያጠናክረዋልም ብለዋል። ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲ በቀጣይ ከቻይና ኮሚኒስት ፓርቲ ጋር በትብብር ለመስራት ቁርጠኛ መሆኑንም አረጋግጠዋል። እንግዲህ ለዛሬ ያዝናቸው መረጃዎች እኚህ ናቸው። በሌሎች መረጃዎች እስከምንገናኝ ድረስ መልካም ቆይታ ተመኘው።